የጋዮስ ማዕድ መንፈሳዊ ማዕድ ይቋደሱ። ከቅይጥነት ጋር በተያያዘ ወይም ቅይጥነት በሚል ርዕስ አንድ መጽሐፍ አሰናርተሃል። ይሄ ርዕሰ ጉዳይ እንዴት በውስጥ ተቀመጠ? ቅይጥነት እንዳው አስበበት ጥናት ቅድም ያርጌ አይደለም ወደ ልቤ የመጣው። በመንፈሳዊው ቅኝትስ ቅይጥነት ምንድን ነው? ሁለት የተለያዩ ሃይማኖቶች በራሳቸው መልክ ያላቸው ሲዋሄዱ የሚፈጠረው ሌላኛው ገጽታ ቅይጥነት ይባላል። አንዳንድ ጥያቄዎች እያነሳን እንሄዳለን። እንደው አንድ ሶስት ነገሮች ብታነሳልኝ እንደው ተያያዥነት እንዲኖረው። ለምሳሌ ቅይጥነት ብሉይ ኪዳን ላይ አንድ ምሳሌ፣ ቅይጥነት አዲስ ኪዳን ላይ አንድ ምሳሌ፣ ቅይጥነት በቤተ ክርስቲያን ታሪክ ላይ አንድ ምሳሌ። የዘመኔ እንኳን እንደው ዝም ብለህ አንሳው ግን ፊት ለፊት የምናየው ነው። እስቲ እነዚህን አንዳንድ እያደረግን ብናይ አስረጅ እንዲሆን እና ማህተም እንዲመታ። እንግዲህ ፍጽ እግረ መንገድ መጽሐፉን ሰርቬይ እያስደረጋችሁ ነው። የመጽሐፉ ፍሰትም እንደዚሁ ነው አሁን እንደጠየቀ። ምክንያቱም ከብሉይ ኪዳን ከኤደን ገነት ጀምረና እስከኛ ዘመን ድረስ ይመጣል። እንዴት አደጋው እንዴት እንደነበረ። ስለዚህ ከብሉይ ኪዳን ምሳሌ ለማንሳት በጣም ብዙ ማንሳት እንችላለን። መጽሐፉ ላይ ምናልባት 3 እና ከዛ በላይ ከብሉይ ኪዳን ተነስተዋል፣ እናንተ ታነቡታላችሁ። አንዱ የኤደን ገነቱን ቅድም ስላስረዳሁ ሌላ አንድ ተጨማሪ ላንሳ። ዘፍጥረት ምዕራፍ 6 ላይ እኔ ዝርዝር ውስጥ አልገባም፣ እናንተ በጥናት ትገቡበታላችሁ። መጽሐፉ እንደወረደ የሚለው እኔ ላቅርብና እንዲህ ይላል፣ የእግዚአብሔር ልጆች እና የሰው ልጆች ተጋቡ ይላል። የእግዚአብሔር ልጆች እና የሰው ልጆች ተጋቡ። እነዚህ ሁለቱ ሲጋቡ ከሁለቱ የተወለደው ልጅ የተገኘው ውጤት ኖርማል ሰው አይደለም። መጽሐፉ እንደምለው እኔ አሁን ትርጉሙ ጋር አልሄድም። ትርጉሙ ብዙ አመለካከት ስላለ የመጽሐፉም ጉዳይ ዓላማ ስላይደለ እዛ ጋር ሳልገባ፣ ኒፍሊም የሚባሉ ዘር ከዛ ተወለደ ይላል። ኒፍሊም በጊዜው በነበረው ንግግር ወይም አገላለጽ የወደቁ ማለት ነው ራሱ ኒፍሊም። እነዚህ ኒፍሊም የተባሉቱ ኃያላን ናቸው፣ ጽኑ ናቸው፣ ተዋጊ ናቸው፣ እጅግ ተንኮለኛ ናቸው። ስለዚህ የኖህ ዘመን የውሃ ጥፋት መነሻው ይሄ ዘር። ይሄ ዘር የተገኘው ከሁለት አካል ነው፣ የእግዚአብሔርና የሰው ልጅ ጋብቻ ነው። እሺ፣ እነሱ ቢጋቡ ምን ችግር አለ ሊባል ይችላል። ግን የተገኘ ውጤቱ የእግዚአብሔርን ሐሳብ የሚደግፍ ሳይሆን አደገኛ የእግዚአብሔርን ፕሮግራም የሚቃወም ክፉ ስለሆነ እግዚአብሔር ያን ትውልድ በውሃ አጠፋ ይላል። በጣም ብዙ ጥናት ሪሰርች መስራት ትችላላችሁ፣ በተለይ ወጣቶች በዚህ ኤሪያ ትርጉሙን ጨምሮ አደጋውን ለማሳየት። ሌላም ማንሳት ትችላለሁ፣ በኤልያስ ዘመን እግዚአብሔር ኤልያስን የላከበት ዋናው ምክንያት ኤልያስ ወይም ኤላይጃ ማለት ስሙ ራሱ እግዚአብሔር እግዚአብሔር ነው ማለት ነው። ምን ተፈጠረ በእስራኤል ምድር? እውነተኛ አምላክ አምልኮና የበዓል የሚባል ጣዖት አምላክ ተቀየጠባቸው። እውነተኛ አምላክ አምልኮ እስራኤላዊ በመሆናቸው ከአመጣጣቸው ይዘውታል። በዓል የሚባለው አምልኮ በኤልዛቤል በኩል፣ ኤልዛቤል ሲዶናዊት ናት፣ ከሲዶና አገር የመጣ የጣዖት አምልኮ ነው። የመጣችው እንዴት መጣ ከተባለ ኤልዛቤል ንጉሥ አካብን አገባች። ስለዚህ ከቤተ መንግስት የጀመረ የጣዖት አምልኮ በአገሩ የነበረ እውነተኛ አምልኮ ተቀየጠና ህዝቡ እያቻቻለ ሲኖር እግዚአብሔር ይሄ አልተመቸውምና አንድ ኃያል የጊዜው መልእክተኛ ኤልያስ ላከላቸው። ምረጡ አለ። ወይ እግዚአብሔር ወይ በዓል እንጂ ቀይጦ መኖር አይቻልም። አይ ስለዚህ ይሄ አደጋው እንደው ቅይጥነት ያለበትን ባይብል ላይ ጠጋብ ላይ እግዚአብሔር ሁሉ ሲቃወም ታያለህ። በለዓም የሞዓብን ንጉስ መክሮ እስራኤላውያን እውነተኛ አምልኮን
ከሞአባውያን ጣዖት አምልኮ ጋር ሲቀይጡት ወዲያው የእግዚአብሔር ቁጣ ተነሳና 24000 ሰው በአንድ ቀን ተገደለ። ግን አታይም አይለይም ምክንያቱም መዛው ላይ ታውለች ምን ይላል ኑ ለምን እንጣላለ ኑ ብሉ ይላል ህዝቡ በላ ጠጡ ይላል ጠጣ ከዛ በኋላ ዝፈኑ አለ ዘፈኑ መንፈሱ የጣዖቱ መጣ እዛ ዝሙት ሰሩ የእግዚአብሔር ቁጣ መጣ ማለት እና አደጋው በብሉይ ኪዳን አሁን የነገርኳችሁትን ያነሳሁትን በሙሉ ይዳስሳል መጽሐፉ ላይ ዝርዝር አለ አዲስ ኪዳን ጋር ስመጣ አዲስ ኪዳን ገና ሐዋርያት አገልግሎት በጀመሩበት ጊዜ ራሱን ይገልጥ የነበረ ችግር ነው አንዱ ሊያነሳል የሚችለው የሰማርያው ሲሞን ችግር አነሳላለሁ ሰማርያው ሲሞን የሚባለው ሰውዬ ባይዘወይ ቀላል እንደ ቀላል እንዳታዩት ሐዋርያ ሥራ ምዕራፍ 8 ላይ ትንሽ ታሪክ ነው የምታገኙት ግን መጽሐፉ ሲነግረን ሰውየው የጥንቆላ ህይወት የጥንቆላ ሥራ እየሰራ ከተማን ያስገርም የነበረ ሰው እና ፊሊጶስ ወደ ሰማርያ ከመምጣቱ በፊት ታላቁ የእግዚአብሔር ኃይል የሚባለው ማን ነው የሲሞን ግን እግዚአብሔር እውነተኛውን የመንፈስ ቅዱስ ኃይል የሚገልጠውን ፊሊጶስን ወደ ሰማርያ ከላከ በኋላ አጋንንት ይጮህ ነበር ሰው ታምራት ይደረጉ ነበር ሰዎች ይድኑ ነበር የተገለጠው ኃይል ከሱ ስለበለጠ ሲሞን ሳይቀየር ሳይለወጥ የጥንቆላ ገመዱን ሳይበጥስ እንደ ተቀየረ አስመስሎ እንደ ተለወጠ አስመስሎ ከቸርች ዘው ቸርች ውስጥ ዘው ብሎ ገባ ማለት ነው ታቃለ ፊሊጶስ ራሱ አላወቀም ይላል ፊሊጶስ አንዳንድ ቸርች ውስጥ ማንጋ እንደምናገለግል ጌታ የሌላ ጸጋ ካልሰጠን አጣቀ እና ፊሊጶስ ከሱ ጋር ተባበር ነበር ኢንፍሉዌንሻል ስለነበረ ሰዎችንም ያመጣለት ፋይናንስም ስፖንሰር ላይደርግሉ ይችላል ቢኮዝ ሰውየው ባለሀብት ስለነበረ ማለት ግን ለቤቱ የሚጠነቀቀው እግዚአብሔር ዮሐንስና ጴጥሮስ ከኢየሩሳሌም ወደ ሰማርያ እንዲወርዱ አደረገ ሲል እነዚህ ደግሞ የዳይዘርኒንግ ስፕሪት የመለየት ጊፍት ያላቸው ናቸው ዮሐንስ ፊሊጶስ የፓወር የዴሊቨራንስ ጸጋ ነው ያለበት እግረ መንገድ እምነግራችሁ ቸርች ውስጥ እግዚአብሔር የተለያየ ጸጋ ነው የሰጠበት ምክንያትና መከባበር የሚገባን በዚህ ምክንያት ነው አንድ ጸጋ በእኛ ተገለጠ ማለት ሁሉ ተገለጠ ማለት አይደለምና ጸጋ መከባበር ያስፈልጋል ስለዚህ ጴጥሮስና ዮሐንስ ሲመጡ ጴጥሮስና ዮሐንስ እንደ ፊሊጶስ ውጫዊ እንቅስቃሴውን ትብብሩን አላዩም ዳይዘርን ሲያርጉት ልቡ ላይ መልካምነት የለም ጠማማነት አለ ክፉ መንፈስ ውስጥ አለ የጥንቆላ ልማዱ የዝና ፍላጎቱ የታዋቂነትና የገንዘብ ፍላጎቱ ልቡ እንዳለ ስላዩት ልቤ ጠማማ ነው አሉት እሱም ደግሞ በሚገርሙ አፉን አውጥቶ ስንት ነው የሚሸጠው አለ እንደው ቢሰጠው ከዛ በኋላ ከተማ እንደሚቸበችብ ግልጽ ነው ሰው ይቅይጥነት የጥንቆላና የካሪዝማቲኩ መቼም በዘመናችን ያለው አንዱ ጭቅጭቅ ይሄ ነው አሁን ፈውስ እግዚአብሔር ጋር አለ ሰይጣን መውሸት ፈውስ አለው መገለጥ አለ ውሸት መገለጥ አለ ሲሞን ያቺ ቢገባ የለመዳት አለ ኮኔክሽኑ አለው ከእውነተኛው ጋር ቀይጦ ህዝቡን ያስተ ነበር ስለዚህ የጌታ መንፈስ ጣልቃ ገባና ፕሮቴክት አደረገው ማለት ወይም ከቤተ ክርስቲያን ከህብረት እንደወጣ አደረገው እና አደጋው በዛን ዘመን የነበረ ነው ሌላ የግድ ማንሳት የሚገባኝ አንድ ነጥብ ላንሳ ካዲስ ክዳን ኒቆላስ የሚባለው ምናልባት አንተም ብዙ አስተምረ ሊሆን ይችላል አሁን ራይ ላይ ስታስተምር የኒቆላውያን ትምህርት ብሎ ጌታ ኢየሱስ እራሱ አፉን አውጥቶ ይጠላዋለው ራይ 2:6 ላይ ሲታይ ለኤፌሶን ፓስተሩ ምን እንዳለ እኔ የሚጠላው ማለት እንግዲህ ነገሩ ሰማይ ሄዶ ቁጣ የቀሰቀሰ ነገር ምንድነው ብለ ማጥራት ቆይ ያስፈልጋል ዝም ብሎ የቸርች ሰዎች ጥላቻ አይደለም ኒቆላውያን ትምህርትን እኔ የሚጠላው ስለጠላ ብሎ የኤፌሶንን ፓስተር አደነቀው የጰርጋሞኑ ፓስተር ጋር ስትመጣ ግን የሚነቅፍብ ነገር አለ አለ ኒቆላውያንን ትምርት የበላአምን ትምርት የሚከተሉ ወይም አሰራር የሚከተሉ አንተ ውስጥ አሉ ቸርች ቆነች ያድስ ክዳን ቸርች ናት ኢየሱስን የምትከተልናት ግን በቸርች ውስጥ የኒቆላውያን ጥቅይጥነት አለ የበላአም ጥቅይጥነት አለ ፓስተሩ አላወቀው ወይ አውቆ ዝም ብሏል ጌታ ተገለጠና በፊቴ ሞደሰት ቀጥታ ኦፊሻል ደብዳቤ ልኮ ንምጠላውን የኒቆላውያን ትምህርት አንተ ዘንድ ስለተውክ የሚነቅፍብህ ነገር አለ ቶሎ አስወግዳለሁ የቲያትሮን ፓስተር ጋም ሲትሄድ ዘሴም ነገር ታገኛለህ እና እሱንም ቀየ ቀረበ ብዬ ለማለት ሞክሬ ያለውና ምንድነው ማን ነው ኒቆላስ ወይም ኒቆላውያን የሚባለው ሲባል ምን ይገርም ምን ይላል ሐዋርያ 16
ላይ የተመረጡት ሰባቱ ዲያቆን ውስጥ የነበረ አንዱ ዲያቆን መገለጫው ምንድነው? በመንፈስ ቅዱስ የተሞሉ ጥበብ የሞላባቸው ከተባሉት ውስጥ ሚዛን ካልጠበቅን ዛሬ እሳት ነው የምትለው መቼ እንደምገለበጣጣ። ኒቆላስ መጽሐፉ ሲመዘክር ጥበብ የሞላበት በመንፈስ ቅዱስ የተሞሉ ብሎ ከነ እስጢፋኖስ እሱ ነው ተቀይጦ ይሄን ሁሉ ጣጣ ያመጣው ማለት ኢዚን እና ኢየሱስ ከዛማ ይጣላዋለው ብሎ ሶስት ቸርች የቲያትሮን የፐርጋሙን የኤፌሶን እና በጊዜው የነብርቻን ቸርች በጣም የነከለ አሰራር ግን ደግሞ የሚገርም የሰይጣን ጥልቅ ነገር ይላል የነሱን ትምርት ለማግኘት ጥልቅ ስውር አርጎ በቃ ከእነተኛው ያወጡና ደህንነትን ጳውሎስ እንዳለው ጥልቅ ሄዶ ማን ያመጣልናል እንደምለው እንዲህ ያደርጉብሃልና እንዲህ ነበር። ይሄ በአዲስ ክዳን የመጽሐፍ ቅዱስ ታይም ነው። ቸርች ሂስትሪ ደግሞ በጣም በብዙ ደረጃ ማንሳት እንችላለን። እንግዲህ አንተ ነረጅም ጥያቄ ጠየከኝና አው ለልክ ነው አሁን እንግዲህ የነገርኩህ ብሉይ ክዳን ተናግራለሁ የሐዋርያት ዘመንን ተናግራለሁ ማለት ነው። ከዛ ውጭ ወጣ ስንል በቤተክርስቲያን ታሪክ እንደው ፍሬም አድርገን ለምንድንመቸን ከ100 ሐዋርያት ዘመን በኋላ የአባቶች ዘመን የሚባለው ከ100 እስከ 325 ድረስ ያለው ቤተክርስቲያን ሞሮፍ በስደት ነው ያሳለፈችው። ያው ስደት ስታሳልፍ ስደት ብቻ አይደለም ክርስትና በጊዜው የሮም መንግስት ሲጋት ተብሎ ስለሚታሰብ የሮም መንግስት ምክንያቱም ኢየሱስ ጌታ ነው ስለሚሉ በሮማውያን ፍልስፍናና ፖለቲካ ደግሞ ከቄሳር ውጪ ጌታ ስለሌለ ክርስትና እንደ ሲጋት ይታሰብ ነበር። ስለዚህ ክርስትና ለማጥፋት ሁለት መንገድ ነው የነበረው። አንደኛ ይሄ ፍጥረታ ወይ ፊዚካሊ ሆነ ስደት ነው ማሰቃየት በኮላሲየም አንበሳ ማስበላት በኢሳት ማቃጠል ምናምን ናቸው። ሌላኛው አፕሮች ግን ክርስትናን መበከል በጣም መጽሐፍ ውስጥ በጣም የሚገርም ነገሮች ብዙ ማግኘት ይችላልላችሁ። ከክርስትና በፊት ግሪኮች ያመልኳቸው የነበሩትን አማልክትና ትምህርቶቻቸውን በክርስትና ውስጥ ማስገባት አቀየጥ ሮማውያን የሚያመልኳቸውን አማልክቶቻቸውና መልካከታቸውን ክርስትና ውስጥ አስገብቶ መቀየጥና የክርስትናን ኃይል የክርስትናን እውነት በማጥፋት በቀይጥነት የማጥፋት አደገኛ ስራ ተሰርቶ ነበር። ይሄን ብዙዎቻችን አናቀም ክርስትና እንዴትኛ ገደረሰ ሲባል ይሄን የተዋጉ ይሄን የተጋፈጡ አባቶች አሉ። አፖሎጂቲክ አባቶች እንበሉ ይሄ አቃቤ እምነት የሚባሉ ስለዚህ ከውጭ የሚመጡን የአይዛብ አምልኮ የፓጋን አምልኮ ክርስቲያንን እንዳይቀይጥ በጽሁፍ በግማሹ በፍልስፍና ሲመጣ በፍልስፍና መልክ እንደ ተርቱሊያን ጁስቲን የሚባሉ ራኔስ የሚባሉ የቤተ ክርስቲያን አባቶች በዚህ አቅጣጫ ትልቅ ስራ ሰርተዋል። እና ስደት ብቻ አይደለም የትምህርት እንትን ማለት ቅይጥነት ፐርፐስፉሊ በመንግስት ስፖንሰር የሚደረግ አደጋ ነበር። ይሄ ከ100 እስከ 325 ዓመተ ምህረት የነበረ የቀይጥነት ፈተናና ደሙ የነበረው ትግል መጽሐፉ ላይ በዝርዝር ተቀምጧል። ከ325 እስከ 590 ድረስ የስደት አልባ ዘመን የሚባለው የነበረው ፈተና ተግዳሮቱ ቤተክርስቲያን የተሰቃየችበት ዝርዝር መጽሐፍ ውስጥ አለ። እሱን እጋብዛችኋለሁ መጽሐፍ ውስጥ እንድታነቡት ነው። እስከዚህ ዘመን ድረስ ቆኖ እየተያያዘ የሚመጣውና በዝርዝር ያገኙታል። ከ590 እስከ 1517 ታድዞ ዘመን ድረስ የጨለማ ዘመን የሚባለው ደግሞ የነብሩት አደጋ ቤተክርስቲያን የወደቀችበት ያዘነችበት የተጎዳችበትና የተሐድሶ መነሻ የሆኑት የቀይጥነት ፈተናዎችን በጣም ዝርዝር አለ። እዚህ ጋር ማንሳት የማንችለው መጽሐፍ ውስጥ ተዘርዝሯል። ኢቭን ታድሶ ከመጣ በኋላ ከተሐድሶ 1517 ጀምሮ ማለት ነው እስከ 2000 ዓመተ ምህረት ድረስ የተሐድሶ ደግሞ ራሱን ኢቮልቭ ያደርግ ወይም በሂደት ሌሎችን እየወለደ ሲመጣ መልካም ነገሮቹ እንዳሉ እግረ መንገድ እዚህ ጋር ትንሽ ነገር ልንገር። የመጽሐፉ አመጣጥ ላይ ተሐድሶ መጣ። ተሐድሶ በተለይ ለወንጌላውያን በወንጌል ለምናምን ሰዎች ትልቅ ሪማርክ ያመጣ ነው እና የማይረሳ ነው። እሱ ከመጣ በኋላ የተለያዩ ተሐድሶች መጥቷል። ከሉተር
ሉተር ብዙ ትኩረት ያደረገው የጀስቲፊኬሽን በእምነት መጽደቅ ላይ ትኩረት አድርጓል። ከዛ ቀጥሎ ደግሞ ስለ መጽደቅ ስለ መቀደስ ነው ጆን ወስሌ የሚባሉት ያነሱት። ከዛ በኋላ ጴንጤኮስታል እየተባለ ታሪክ የሚመጣል። እያንዳንዱ እንቅስቃሴ ሲመጣ መልካም አስተዋጽኦ ወይም ትሩፋት ለቤተክርስቲያን ሰጥቷል፣ የማይካድ መጽሐፍ ውስጥ ተቀምጧል። የዚህ መጽሐፍ ዓላማ የቤተክርስቲያን ታሪክ መተረክ አይደለም፣ በታሪኩ ሂደት ውስጥ የነበረውን የቅይጥ አደጋ ለማሳየት። ስለዚህ መልካምነቱን ካስቀመጥን በኋላ አይ መልካም ብቻ ብቻላለም፣ የቅይጥነት ፈተናና ጉዳዩ ምን ይመስል ነበር ከእያንዳንዱ እንቅስቃሴ ጋራ እስከዚህ ዘመን ድረስ በዝርዝር ተቀምጧልና እዛ ውስጥ ባንገባም መጽሐፉ በዚህ ቅርጽ ይሄዳል። መምጣቱ እውነት ነው። አስሺዬ በጣም ነው እናመሰግነው። የእውነት እኔ ይሄንን መጽሐፍ ተንተርሼ እዚህ ይሄንን ኢንተርቪው እንድናደርግ የፈለኩት የዘመናችን ጉዳይ ስለሆነ እና ከመፍትሄም አንጻር አንድ እግዚአብሔር አምላክ ምላሽ ሊሰጠን በዚህ መጽሐፍ ውስጥ ይሁን ነገር እንደተወረወረልን በግሌ ስለማምን ነው። ሌሎች ወንድሞችም በዚህም የሚተጉ እንዳሉ እንደተጠበቀ ሆኖ ማለት ነው። እዛው ከመጽሐፉ ሐሳብ ላይ ልነሳና አንድ ነገር ልጠይቅ። አሁን ቅይጥነትን ለምሳሌ አይ ለማለት ስትነሳ ወይም ለመዋጋ ስትነሳ ቅይጥነት የሚደበቅባቸው ጎሬዎች አሉት። እዛው መጽሐፉ ላይ የተጠቀሱ ነገሮች አሉ። እንደው አንዳንዶቹን ዝም ብዬ ላንሳና አንተ እንትን ትለናለህ። ለምሳሌ አሁን አውዳዊነት ኮንቴክስቹዋላይዝ ለማድረግ ለመሞከር እነሱን ለመድረስ ነው እንትን ሁን አጥራችንን እንትን ብለን ብቻ መልካም የሚመስል ከማህበረሰቡ አንጻር እነሱ እንትን ለማድረግ እንደዚህ ምናምን የሚባል ነገር አለ በአንድ በኩል። ሌላ ህብረት፣ አሁን ህብረት መልካም ነው፣ ህብረት በቃ በህብረት ውስጥ ነው እግዚአብሔር አምላክ ምናምን ብለን የምንጠቅሳቸው ጥቅሶች አሉ። እዛው መጽሐፍ ላይ ደግሞ የተነሳ ሌላ የዳይቨርሲቲ ጉዳይ አለ፣ ብዝሃነት። እውነት ነው፣ የተለያየነን በዛ ብዝሃነት ውስጥ ግን ቅይጥነት ሲንክሪቲዝም ሊደበቅ ይሞክራል። እንደው ከነዚህ ከሶስቱ አንጻር የሆነ ነገር ብትጠቁመን በጣም ጥሩ። መቼም አንድ በተለይ ይሄ ኮንሰፕት ወይም ጽንሰ ሐሳብ ስነሳ ጥንቃቄ ይጠይቃል። በደፈናው የምንመድብ አይደለም። ልክ ነው። ይሄ አንዳንድ ሰው ይፈልጋል ብላክ ኤንድ ዋይት፣ ይሄ ክፉ ነው ይሄ ንጹህ ነው። በቸርችም ልንግባባ ያልቻልንበት አንዱ ምክንያት ይሄ ኮንሰፕት ባይዘው ተግባር የሚመጣው ከኮንሰፕት ነው ከጽንሰ ሐሳብ ነውና፣ ጽንሰ ሐሳብ ድንበር አለው። ድንበሩን ካልጠበቅንለት ጨፍላቂ ወይም ከመጠን ካለፈ ያልተፈለገ ውጤት ይመጣል። እና አሁን ያነሳልኝ ጥያቄዎች እንደው ችግሩን ከማሳየታችን በፊት እነዚህ ተመሳሳይ ሆነና ልደበቅበት የሚችለው በእነሱ ጥላ ልገባ የሚችልባቸው ተነስተዋል። ወደ አምስት ነጥቦች መጽሐፉ መግቢያ ላይ ተነስተዋል። ለምን ይሄን ካልተረዳን ያስቸግራል። ዲማርኬሽኑን ለመለየት ያስቸግራል። እንግዲህ አንተ ባነሳው መሰረት ለምሳሌ በመጀመሪያ ደረጃ ቅይጥነትና አውዳውነት ወይም ኮንቴክስቹዋላይዜሽን እንደሆነ ይሄ እንተው፣ ሌላውን ልተው ውጪውና ወደ ወንጌሉ ወደ ሚሽን ወደ ኢቫንጀሊዝሙ ልምጣ። አውዳውነት ወይም ኮንቴክስቹዋላይዜሽን የምንለው ማለት አንድ ማህበረሰብ ማንነቱን የኑሮውን ዘይቤ የሚገልጥበትን አውድ ወይም ዘይቤ አውድ ለማለት ነው። ያ አውድ ወንጌል ለመናገር ሲነድ በጣም ማወቅና መጠንቀቅ በጣም አስፈላጊ ነው። እኛ የሰው ልጆች ምድር ላይ ስንኖር እድገታችን፣ አስተሳሰባችን ባደግንበት ማህበረሰብ የኑሮ ዘይቤ እየተቃኘ ነው። ስለዚህ ወንጌል ለመስበክ ሲሄድ አውዱን ይጠብቃሉ። ለምሳሌ እንደው በእኛ በኢትዮጵያ ኮንቴክስት ሲሄድ በጣም ደቡብ ኦሞ ብትሄድ የደቡብ ኦሞ ማህበረሰብ የአኗኗር የአመጋገብ ያለባበስ ስታይል። ስለዚህ ወንጌል ስርጭ ስትሄድ ያን አውድ ጠብቀህ ነው የምትገባለት። ወንጌልን ሳታስነካ ትጠብቃለህ። ወደ ሰሜኑ የኢትዮጵያ ክፍል ብትሄድ በሃይማኖት የተቃኘ አውድ አለ። ስለዚህ አውዱን ጠብቀህ ነው የምትሄደው። ወደ ምስራቅ የኢትዮጵያ ፓርት ወንጌል ስርጭ ስትሄድ ዘሴም እኮ ነው ሜሴጅ። አሁን እዚህም ደቡብም ሰሜንም ሄድክ ወንጌል አይቀየርም። የወንጌሉ የሚገባበት አውድ ግን ይለያል። ይሄ በደንብ ሊታወቅና ገደብ ሊኖረው ይገባል። አሁን ችግር የሚፈጠረው ምንድን ነው? እና ከቅይጥነት ጋር የተገናኘ ወንጌል ይዘ ስትሄድ የሚጠብቁ አውዶች በሙሉ ወልካም የሚሉ አይደሉም፣ ወይም እንኳን ደህና መጣ የሚሉ አይደለም። ተቃውሞ አለ፣ ተግዳሮት አለ፣ አንዳንዴ ዋጋ መክፈል አለ፣ ሞትም ሊኖር ይችላል። ይሄን አውዳውነትን ለወንጌል መጠቀም ሲገባን አደጋ ቻሌንጅ ሲመጣ ወደ ፈተና እንወድቃለን።
የወንጌልን እውነት ቀንሰን ከባህሉ ጋራ እንድመቻች ባህሉን ሳይሆን ወይም አውዱን ሳይሆን ወንጌሉን ነው የምንሰዋው። እሱ ራሱ ይቀጥናል። አዎ ይቀጥናል ብቻ ሳይሆን ከዛ ይሸጣል ማንዳንድ አንዳንድ ይሰዋል በቃና ሰው ያኛው ይገዛል ማለት ነው። ስለዚህ ቅይጥነትን ስናወራ እንደ ሜዳ ላይ የምታገኘው ኮንሰፕት አይደለም ውስጥ ነው ያለው። እና ስለ አውድ ሳነሳ አውድን መጣል አልችልም እንደ ክርስቲያን። እናንተ ስናወራ በእኛ በሆነ አውድ ነው የምናወራው። ሌላ ቦታ ሲትሄድ በወጣት አንተ ተወጣቶች ጋር ታገለግላለህ እንደው ሽማግሎች በሚታገለብለት አውድ አይደለም በወጣት አውድ ነው። ግን ወጣትን አስደስታለሁ ብለህ እውነትን ሰውተህ የወጣትን ምኞት ካስተናገድክ አንተ ራሱ ቅይጥነት ውስጥ ገባህ ማለት ነው። ስለዚህ መጽሐፉ ላይ እነዚህ ይሄ በትክክል ልናቅ ገባል የአውዳውነት ድንበር አለ። ከገደቡ ካለፈ ምን ውስጥ ይወድቃል? ቅይጥነት ውስጥ ይወድቃል። እውነት ትቀጥናለች። እውነት ዝቅ ትደረጋለች። ኃይሉን ታጣና ማዳናት ትችልም። ስለዚህ እኛ ለክርስቲያኖች ሁልጊዜ በየትኛው ማውድ ስንሆን የእውነት ህያውነት የእውነት ሙሉ ኃይልነቱ ክብሩ መጠበቁንና ሳይቀየር በዛ ውድ ውስጥ መግባቱን ጥንቃቄ ማድረግ ያስፈልጋል። ለዚህ የሚያስፈልገው ለእግዚአብሔር ታማኝ መሆን ያስፈልጋል። ለወንጌል ዋጋ ለመክፈል የቆረጠ ልቦና ያስፈልገናል። ይሉኝታን የማይፈራና ከማመቻመች በላይ የሆነ ላይፍ ያስፈልገናል። ይሄ በጣም ወሳኝ ነገር ነው። ሩቅ ብቻ ሳይሆን እንደው እንዳልኩ አሁን ከዚሁ ይጀምራል ማለት ነው። አውድ ስትል አንዱ በቅርብ አንዱ ሰው አገኘውና ከአውሮፓ መጥቶ መድረክ ላይ ቆመ ግብረ ሰዶማዊነት አጣጥቶ ማለት አይቻለም እዛው እንግል እና እንዴት ነው የምታርጉት? በቃ ያው ቱናርክ አሁን ይሄ አውዳውነት አይደለም ቀይጠነት። ያቺኛው ፓወር መጥቶ ወንጌልን ከመድረክ አውር አስወረደ። እየመጣብን ያለ አደጋ እሱ ነው። ለዚህ ነው አንደኛ መጀመሪያ ማውራት ያለብን ዋጋ ለመክፈል የሚዝግጅት። ሌላ ያነሳኸው ህብረት ነው። ህብረት መጽሐፍ ቅዱሳዊ ነው እና መጽሐፍ ቅዱስ ሲነግረን ሲጀመር የጌታ ጸጋ የሚሰራው ህብረት ውስጥ ነው። ምክንያቱም ጸጋ ለአንድ ሰው ሙሉ ተሰጥቶ ማያውቅም አይሰጥንም። ህብረት ስታደርግ ግን ህብረት ራሱ ስትል ድንበር ያስፈልገዋል። እውነትን የድነትን ወንጌል ኃይል የሚበርዝ እውነትን የሚሰዋ ህብረት መጽሐፍ ቅዱስ አላዘዘንም። ከሰብ ሁለተኛ ጢሞቴዎስ ምዕራፍ 2 ላይ ቁጥር 22 ምን ይላል? በንጹህ ልቦና ጌታን ከመጠሩ ጋር እቺ በጣም ኢምፖርታንት አንደርላይን ማድረግ አለብን። ሞቲቭ ማህበራዊ አይደለም፣ ሞቲቭ ፖለቲካዊ አይደለም፣ ሞቲቭ የፋይናንስ ወይ ቢዝነስ አይደለም። ሞቲቭ በንጹህ ልቦና ጌታን ከመጠሩ ጋር። እንዴ ካላረክ በስመ ህብረት ብዙ አደጋ ቅይጥነት ይገባል። ምክንያቱም እያንዳንዱ እንደ መዋጮ ያመጣል ያልድር አመለካከቱን ያመጣል። እንዳትነካው ህብረት ትላለ፣ ግን እግዚአብሔር እውነትን ሰውተን ህብረት እንድናደርግ አይፈልግም። ስለዚህ ህብረት ድንበር አለ። አንደኛ ዮሐንስ ምዕራፍ 1 ላይ እንደዛው ይላል፣ ህብረታችን ከአብ ከልጁም ከኢየሱስ ክርስቶስ ጋር። ስለዚህ ምንጩ ከአምላክ ጋር ካለን ፌሎሺፕ የሚመልሶ የሚፈስ እንጂ እንዲሁ ላተራል ለምናደርግ ላተራል ማድረጉ ችግር ላይ ኖር ይችላል። ለማይበራው ለህይወት ለወንጌል ግን ህብረት ድንበር ያስፈልጋል። ምናልባት እሱን ነገር በጣም በጥንቃቄ ማድረግ ያስፈልገናል። ምናልባት እግረ መንገድ ባነሳጥሮ የሚለው ኢኮሚኒካል ሙቭመንት አለ። ኢኮሚኒካል ማለት በዓለም ላይ ያሉት አብያተ ክርስቲያናት ህብረት ማለት ነው። ቃሉ በኮቴሽን ውስጥ ብታስቀምጠው ጥሩ ነው። የሃይማኖት ተቋማት ህብረት አለ ቃሉ ውስጥ ስታደርገው ጥሩ ነው። ግን እንደ ወንጌል ባለ አደራና የድነት ወንጌል ከጻይ መውጫ እስከ መግቢያ በእጅ እንደተላከ ሰው እንደው ቡድን እንትን በተሰራ ውስጥ ዘው የምትልበት አይደለም። by the way የኢንድ ታይም መጽሐፍ ውስጥም ትንሽ ተካቷል። የመጨረሻ ዘመን እንቅስቃሴ ከመባሉ አንደኛ በስሜ የሃይማኖት መቻቻል ማንንም ማንንም መናገር እንዳይችል ኢየሱስ ብቻኛ የመዳን መንገድ ለመስበክ ማትችልበት ደብዳቤ ወይም ስምምነት የምትገባበት ነው። ምክንያቱም ብቸኛ ቃልክ ሌላውን እየተቃወምክ ነው የምትባለው። ስለዚህ ኢየሱስ እኔ ብቻ ነኝ ከአብ ወደ አብ መምጣት የፈለገ ሰው በእኔ ብቻ ነው የምትለው መስበክ የማትችልበት አደጋ በራች ይችላል። ይሄ ህብረት በሚል ገብተ ይሄን እውነት የሚያስጥል ከሆነ ይሄ ቅይጥነት ነውና ህብረት ገደብ ያስፈልገዋል ከልጁ ከእግዚአብሔር ጋርና እውነት እስካልተነካ ድረስ በሚል ሜድ ኢን ሄቨን ሰማይ ስርት ስለሆነች እሱ
ቢዛህነት ውስጥ አለ። የስተት ትምህርት ለቅይጥነት መስፋፋት የቱን ያክል ድርሻ ይወስዳል? እውነት ማዳን የሚችለው ሙሉ እውነትነቱን ሲይዝ ነው። ምን ይደረግ? መፍትሄው ምንድን ነው? እውነት ማለት እግዚአብሔር ከዘፍጥረት እስከ ራእይ የገለጠው እውነት ሁሉ የሚያድን ነው። ጤና ይስጥልኝ፣ ዳግማዊ እባላለሁ። ዛሬ ደግሞ ካነበብኩት መጽሐፍ የማረከኝን ክፍል አንድ ክፍል አነብላችኋለሁ። የመጽሐፉ ርዕስ ቅይጥነት ይባላል። በወንድም ማስቻለው ኮራ በ2012 የተጻፈ ሲሆን ከዛ መጽሐፍ ውስጥ ምዕራፍ አንድ ቅይጥነት ሲተረጎም ከሚለው ክፍል የቅይጥነት ጽንሰ ሐሳብ ከሚለው የተወሰነውን ክፍል አነብላችኋለሁ። ከዚህ አውድ አንቀጽ ቅይጥነት ማለት እውነተኛ የድህነት ወንጌል መልእክት በተጨማሪ ከወንጌል እውነት ውጭ ባሉ የሃይማኖት ትምህርቶች፣ እሴቶች፣ እውነቶች፣ አስተሳሰቦች፣ ፍልስፍናዎች፣ የስነ ልቦና ትምህርቶች፣ ባህላዊ እምነቶች ጋር ሲዋሃድ ሲበከል የሚፈጠር ውጤት ነው። ይህ የሚደረገው ቀያጩ አካል ሐሳቡን ከተዋሰበት ሃይማኖት ይሁን ባህል ባለቤቶች ጋር ወዳጅነት ለመፍጠር ወይም ተቀባይነት ለማግኘት በእውነተኛ ወንጌል ምክንያት የሚፈጠር መከራን ለማምለጥ ትርፍና ዝናን ለማግኘት ከሁሉ ጋር ተመሻሽቶ ለመኖር ለመመሳሰል ሲባል የሚደረግ የእምነት ንግድ ነው። ቅይጥነት አንዳንዴ ሳይታሰብ በቆይታና በመለማመድ የሚመጣ ሲሆን አንዳንዴ ደግሞ በአላማና በእውቀት የሚፈጠር ነው። ለምሳሌ በቆይታ የተለመደ ቅይጥነት የአይሁድ ሕዝብ በኢሳይያስ ዘመን ከምስራቅ ሰዎች ጋር ስለተባበሩና አመላቸውን ስለተለማመዱ ከእውነተኛ አምልኮ ጋር የምስራቅ ሰዎችን አመል ቀላቀሉ። በዓላማ ከሚደረጉ ቅይጥነት መካከል ለምሳሌ ሄሜኔዎስና ፊሊጶስ የሚባሉ ሰዎች በኤፌሶን ቤተ ክርስቲያን ትንሣኤ ሙታን የለም በማለት የትንሣኤ ትምህርትን በመቃወም በዓላማ የተሳሳተ ትምህርትን ያስተምሩ ነበር። የብዙዎችንም እምነት ገልብጠው ወይም በክለዋል። አንዳንዴ ቅይጥነት የሚያስፋፉ ሰዎች ከጊዜው የፖለቲካ የፍልስፍና እንቅስቃሴና አመለካከት ጋር ለመስማማት ተቀባይነትን ለማግኘት ሲሉ ለጊዜው የተቃኙ ትምህርቶችን ሲያስተምሩ በታሪክ እናነባለን። የጋዮስ ማዕድ መንፈሳዊ ማዕድ ይቋደሳል።